Hello, hello, Danity Bessabo Salam Nachun Detnachu Zarim Gdi, Kaval of Ekatelek Fulet, Sela IFRS, Na, US Gap Difference at Chomini, Mesla Milon Nagar, Ejelachmat Chalo Malatnong, Di Lilino Difference at Chomin Dino, Fixer Asset Lenong, Di by IFRS, ISS Distillay, Begils, Be Fixer Asset Lay, Be Property Plant and Equipment, and the Major Mother in Dalben, Yaskamit Almalatno, Salazino Zari Gilachimetot, Bemsalin Masayachus, Kamacha Shavra Chunko. እንግዲህ በዚህ ቻናል ለምታውቁት የአካውንቲንግ ትምህርትና የኢትዮጵያ ታክስ ሲስተም ምን ይመስላል የሚለውን ነገር ነው የማስተምርበት ማለት ነው። ለዚህ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ በሰማውን ትችላላችሁ። እንግዲህ ቀደም ዳልኳችሁ የዋና ባይስ 16 ላይ በግልጽ የተቀመጠው የታንጀብል ፊክስድ አሴት ማለት ነው። እሱ ነው እየላችሁ መጣውት እንዴት አርጎ ሜጀር ይደረጋል የሚለውን ነገር ለማሳየት ነው ማለት ነው። እንግዲህ ለምታውቁት በፊት ምን ተጠቀመው እንደ ኢትዮጵያም እንደ ዓለም አቀፍም አብዛኛው ሀገራት gap ነበር የሚጠቀሙት US gap ማለት ነው። አሁን IFRS ነው IFRS ጥቅም ምን ይመስላል የሚለውን ነገር ለምን መቀየር አስፈልገ የሚለውን ነገር በባለፈው ሳይቻችኋለሁ ወደ ኋላ መለስ ብላችሁ ማየት ይችላልላችሁ ማለት ነው። ስለዚህ ሁለተኛ ሚለያቸው ምንድነው ፊክስድ አሴት ላይ ነው። ፊክስድ አሴት እንደምታውቁት US gap ምንድነው የሚለው ፊክስድ አሴት እንግዲህ ስንል ለምሳሌ ካምፓኒው የሚጠቀምባቸው ከአንድ አመት በላይ ያገልግሎት ዘመናቸው ከአንድ አመት በላይ የሚሆኑ እቃዎች በጠቅላላ ፊክስድ አሴት ነው እንግዲህ ምንላቸው እንደምታውቁት ማለት ነው። ስለዚህ እነዚህ ፊክስድ አሴቶች US gap ምንድነው የሚለው ሪቫሉሽን ሞዴል acceptable አይደለም። ሪቮሉሽን ማለት ምን ማለት ነው ባጭሩ? ለምሳሌ እናንተ ላፕቶፕ ተገዛላችሁ ዛሬ ላይ 2013 ላይ ይህ ላፕቶፕ ዋጋው 20 ሺህ ብር ሊሆን ይችላል። ከሁለት አመት በኋላ ያ ላፕቶፕ ወይ ዋጋው ይጨምራል ማርኬት ላይ ያለው ዋጋ ወይ ደግሞ ሊቀንስ ይችላል። ነገር ግን US gap እንደዛ ብሎ ነገር አያውቅም። በሂስቶሪካል ኮስቱ መጀመሪያ በተመዘገበው ዋጋ በ20 ሺህ ብር ነው ምን እየሰራችሁ የምትሄዱት ዲፕሪሲሽን እየሰራችሁ በየአመቱ እስከ ያ ዲፕሪሲሽን አማውንቱ ወይ ደግሞ የፊክስድ አሴቱ አጠቃላይ እንትኑ ዩዝፉል ላይፉ እስከሚያልቅ ድረስ መሰሩት ማለት ነው። ስለዚህ ይሄ ነው ዋና የሚለያቸው ምክንያት ሪቫሉሽን ሞዴል ጋፕ አይፈቀድም። እስከዛሬ እንደ አንድ አካውንታንትም ስታውቁት እናንተ ምንድነው የምናደርገው እያንዳንዱ ፊክስድ አሴት ማንኛውም ፊክስድ አሴት በመጀመሪያ በተመዘገበው ሂስቶሪካል ኮስት ነው እየሰራ ምን ሄደው ማለት ነው። ነገር ግን IFRS ምንድነው የሚለው ለክ ሪፖርት ይደረግ በሁለት መንገድ ሪፖርት ማድረግ እንቻለን። አንደኛ በኮስት ሞዴል ሁለተኛ ደግሞ በሪቫሉሽን ሞዴል ሪፖርት ማድረግ እንቻለን ማለት ነው። ያ ማለት ምንድነው ሪቫሉዌት ማድረግ ይቻላል ይፈቅዳል ምን IFRS ሁለት በሁለት መንገድ ነው ግን በኮስት ሞዴልና በሪቫሉሽን ሞዴል እንዴት ይሰራል በመልኩ ይሰራል እንዴት አርገን ነው ጆርናል ኤንትሪም እናሳልፈው የሚለውን እንግዲህ አብራችሁ ከኔ ጋር ቆያችሁ ማየት ትችላላችሁ ማለት ነው። ስለዚህ IFRS ምንድነው ማለት ነው የዛን ይቃ ለምሳሌ ቀደም እንዳልኳችሁ የላፕቶፑን ዋጋ 20 ሺህ ብር የተገዛው ከሁለት አመት በኋላ ለምሳሌ 25 ሺህ ብር ቢገባ ያቺን 5 ሺህ ብር ዲፈረንስ በመልኩ ነው ዲፕሪሲሽን አማውንት ምን ሰራው በመልኩ ነው ጌኑስ ምን አስቀምጠው የሚለውን ነገር ነው ማሳያችሁ። ስለዚህ IFRS ጊዜ ያንዳንዱ ፊክስራስ የምመደረግ አለበት ብሎ ነው የሚያስቀምጠው ኮንቲኒዩስሊ መመደረግ ሪቫሉዌት መደረግ አለበት ወይ ደግሞ እንዳልስ መገመት አለበት ቃው አሰስ መደረግ አለበት ብሎ ነው የሚያስቀምጠው ማለት ነው። ስለዚህ ባጭሩ ሪቫሉሽን ፊክስድ አሴት ሲባል ምን ማለት ነው ቀደም እንደነገርኳችሁ ኢት ኤ ፕሮሰስ ባይ ዊች ካሪንግ ቫልዩ ኦፍ ፊክስድ አሴት ኢዝ አጀስትድ ካሪንግ ቫልዩ ምን መደረግ አለበት ብሎ የሚያደርገው አጀስትድ መደረግ። ካሪንግ ቫልዩ ማለት እንግዲህ እንደምታውቁት የአንድ ዕቃ ዋጋ አጠቃላይ ኮስቱ ለምሳሌ መነሻ ኮስቱ 100 ሺህ ብር ከሆነ ዲፕሪሲሽኑ የተሰራችሁት እናንተ ለሁለት ለሶስት አመት አገልግሎ የዛ ዲፕሪሲሽኑን ቀንሳችሁ ቀሪው 70 ሺህ ብር ካሪንግ ቫልዩ ከሆነ ይሄ ካሪንግ ቫልዩ ዛሬ ላይ 70 ሺህ ብር ሆኖ ግን ማርኬት ቫልዩ ደግሞ ስንት ነው የሚለውን ነገር ቼክ ተደርጎ ምን መደረግ አለበት ብሎ ነው የሚያስቀምጠው አጀስት መደረግ አለበት። አፕዋርድም ሆነ ዳውንወርድ ከሆነ ያለውን ቼንጅ ከፌር ማርኬት ቫልዩ እያነጻጸርን ማስቀመጥ አለብን ብሎ ነው የሚያስቀምጠው። ስለዚህ ይሄን የምታገኙት ደግሞ በየት ነው IAS 16 ላይ ነው IAS 16። ስለዚህ በቁጥር ነው የሚያስቀምጠው ልክ እንደ አንቀጽ እንደሚቀመጠው ማለት ነው እንደ ፕሮግራሜሽን እንደሚቀመጠው ልክ እንደዛው IFRS ያንዳንዱ እንትን በቁጥር አስቀምጧል ማለት ነው። ለምሳሌ IAS 16 ስለምንድን ነው የሚያወራው ስለ ፕሮፐርቲ ፕላንት እና ኢኩዊፕመንት እንዴት አድርገን መዝገብ አለብን የሚለው ነው የሚያወራው። ስለዚህ እኔ ይሄን የነገርኳችሁ ያለሁት ማለት ነው። IAS 38 ግን ኢንታንጀብል አሴት ሆኖ ፊክስድ አሴት ማለት ነው። እንግዲህ ይሄ ኢንታንጀብል አሴት በመልኩ ይመዘገባል የሚለው ነው። በሌላ ጊዜ ደግሞ አሳያችኋለሁ። እኔ አሁን ዛሬ ያሳያችሁ ያለው ስለ IAS 16 ነው ማለት ነው። ስለዚህ እንዴት ነው how measured እንዴት ነው ሜጀር የሚደረገው? ሜጀር የሚደረገው ኢኒሻሊ ልክ እቃው ሲገዛ ማለት ኢኒሻሊ ሜጀር የሚደረገው አት ኮስት ነው። በተገዛበት ቋው ምን እናረጋለን መዘግባለን ማለት ለምሳሌ ቀደም እንዳልኳችሁ ላፕቶፕ የተገዛ 20 ሺህ ብር ከሆነ ምንድነው እናረጋው ላፕቶፕ ፊክስድ አሴት ላፕቶፕ ዴቢት አድርገን ስንት 20 ሺህ ብርና ክሬዲት ደግሞ
በካሽ ከገዛን ካሽ ክሬዲት አድርገን አስቀምጣው ወይ ደግሞ በብድር ከገዛን አካውንት ፔብል ብለን ክሬዲት እናሳልፋለን ማለት ነው። ምንም ልዩነት የለውም ጋፕ ላይ ኢኒሻሊ ሲመዘገብ ማለት ነው። ልዩነቱ የሚመጣው መቼ ነው? ኔክስት ላይ ማለት ነው። ሰብስኩዌንትሊ ሜጀር የሚደረገው በአይኤፍአርኤስ ጊዜ ይለያል። ምንድነው የሚለየው? ወይ በኮስ ወይ ደግሞ በሪቫሉዌሽን ሞዴል መመደረግ አለበት መቀመጥ አለበት ብሎ ያስቀምጣል። ቅድም እንዳልኳችሁ ጋፕ ጊዜ በቃ ኢኒሻሊ በተመዘገበው በኮስቱ እሱን እየሰራን ዲፕሬሽን እየሰራን ነው የምንሄደው ከዚህ ቀደም እንደሰራው ነው ማለት ነው። በአይኤፍአርኤስ ጊዜ ግን ምንድነው ልክ የመጀመሪያውን በዋጋው ከመዘገብን በኋላ በሚቀጥለው ግን ሪቫሉዌሽን ከተሰራ መደረግ አለበት ብሎ የሚያስቀምጠው ይሄ ዲፕሬሽን አማውንቱ ሲስተማቲካሊ አሎኬት የተደረገ መሄድ አለበት የሚለውን ያስቀምጣል። በጣም ቀላል ነው። እንዴት ይመዘገባል? ይሄ ደግሞ ሰብስኩዌንትሊ የሚመጣው ደግሞ ኔክስት ሪቫሉዌት እናደርግ በመልኩ ነው ሪቫሉዌት እናደርገው እንዴት ነው መዘገብ የሚለውን ነገር ከኔ ጋር ቆያችሁ በረም ባርጊ ማሳየት ታዩታላችሁ ማለት ነው። ስለዚህ አሁን የኮስ ሞዴልን እስቲን የመጀመረው ማለት ነው። አሁን ስለ አይኤፍአርኤስ ይሰራን ይሄ ሞዴል ምንድነው የሚያደርገው? እንግዲህ ካሪንግ ቫልዩ እንግዲህ እንደምታውቁት ካሪንግ ቫልዩ አንድ ካሪንግ ቫልዩ የሚባለው ቀደም ለነገርኳችሁ የሂስቶሪካል ኮስት ማለት ይቀው የተገዛበት ዋጋ ማለት ነው። ያ ማለት ለምሳሌ ላፕቶፕ 20 ሺህ ብር ከተገዛ 20 ሺህ ብር ማለት ሲቀነስ አኩሙሌትድ ዲፕሪሲሽን። አኩሙሌትድ ዲፕሪሲሽን ማለት በየአመቱ እናንተ ዲፕሪሲሽን አማውንት እየሰራችሁ ይሄዳችሁ አጠቃላይ የተጠራቀመ አኩሙሌትድ ዲፕሪሲሽን ስሙ እንደሚነግራችሁ ማለት ነው። ስለዚህ ሂስቶሪካል ኮስት ሲቀነስ አኩሙሌትድ ዲፕሪሲሽን እና አኩሙሌትድ ኢምፓየርመንት ሎስ ሎስ ካለም በምክንያት ነው ሎስ የሚፈጠረው። ለምሳሌ ሪቫሉ ሲደረግ ኮስት ዋጋው ቀንሶ ከተገኘ ያን ሊወሱን መናረጋለን ማለት ነው። እንቀነሰን ከሂስቶሪካል ኮስቱ ማለት ስለዚህ አጀስትመንት ያስፈልጋል። በምን ጊዜ በኮስት ሞዴል ሆኖ ምን ከሆነ አፕዋርድ አጀስትመንት ሳይሆን ዳውንዋርድ አጀስትመንት ነው የሚኖረው ማለት ነው ኮስት ሞዴል ጊዜ ማለት ነው። ስለዚህ በሁለቱም መንገድ እናንተ መጠቀም ትችላላችሁ። ካምፓኒያችሁ የሚጠቀመው ከሁለቱ አንዱ መጠቀም ይችላል ማለት ነው። ስለዚህ ይሄ ኮስት ሞዴል ይሄን ነው የሚያረው። ለምሳሌ ልንገራችሁ አሁን ኤክስ ዋይ ዘድ ካምፓኒ የሚባል ቢልዲንግ ገዛ በስንት በ400,000 ብር ማለት ነው። በእርግጥ 400,000 ብር ቢልዲንግ በዚህ ሰዓት ላይኖር ይችላል። እኔ እንደምሳሌ ያስቀምጥኩላችሁ በ400,000 ብር ቢልዲንግ ገዛ ማለት መቼ 2008 ለጃንዋሪ ወር ማለት ነው። ስለዚህ ሲመዘግብ ምንድን ነው የሚያደርገው? ኢኒሻሊ ማንኛውም ቅድም እንደነገርኳችሁ አይኤፍአርኤስ ጊዜ ምንም ልዩነት የለውም ኢኩዊፕመንት ወይም ኖሶሬ እዚህ ጋር ኢኩዊፕመንት ያልኩት ቢልዲንግ ማለት ነው በስንት በ400,000 ብር በካሽ ስለገዛ በ400,000 ብር ክሬት አድርጎ ያሳልፋል። እዚህ ጋር ኢኩዊፕመንት የተባለው በስተት ነው ቢልዲንግ ባሉት ማለት ነው። ስለዚህ ቢልዲንግ 400,000 ብር ካሽ 400,000 ካሻችን ቀነሰ ማለት ነው ኢኒሻሊ ማለት ነው። ስለዚህ ልዩነት የለውም እንበልና ይሄ ቢልዲንግ ዩዝፉ ላይፉ 20 አመት ነው ተብሎ እዚህ ጋር ተቀምጧል። አንድ ቢልዲንግ 20 አመት ነው ተብሎ ተቀምጧል። ስትሬት ላይን ዲፕሪሲሽን ሜትር ነው ካምፓኒው እየተጠቀመ ያለው። ስለዚህ ይርሊ ዲፕሪሲሽን በየአመቱ ዲፕሪሲሽን ሊያደርግ የሚችለው እንዴት ነው የምንሰራው? ስትሬት ላይን ከሆነ ከዚህ ቀደም ጋር የተለያዩ አይነት የዲፕሪሲሽን ሜትር አሰራሮችን አሳይቻችሁ ነበር። ከፈለጋችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ ሊንኩ ማለት ነው። ገብታችሁ ማየት ትችላላችሁ። የተለያየ የዲፕሪሲሽን አይነቶች አሉ ማለት ነው። ስለዚህ ስትሬት ላይን ዲፕሪሲሽን ሜትር ሲሆን ጊዜ ምንድን እናደርገው? ኮስት ሲካፈል ለዩሮር የምናከፍል አመቱ ማለት ነው። 400,000 የቢልዲንግ ዋጋ ነው ሲካፈል ለስንት ለ20 አመት ማለት ነው። ስለዚህ በየአመቱ 20,000 ብር ምን ያደረገ ይላል ብሎ ነው የሚያስበው ካምፓኒው። ይሄ ቢልዲንግ ዲፕሪሺየት እያደረገ 20,000 ብር ዲፕሪሺየት ለ20 አመት በተከታታይ ዲፕሪሺየት ያደረገ ይላል ተብሎ ይታሰባል በስትሬት ላይን ሜትድ ሲሰራ ማለት ነው። እንበልና ይሄ 2010 ላይ ለምሳሌ ወደደን ብንወስድ አጠቃላይ አኩሙሌትድ ዲፕሪሺየሽን ለሶስት አመት ለምሳሌ ቢቆይ ለሶስቱ አመት ሊሆን የሚችለው ምንድን ነው? ተመሳሳይ ነው አይደለም? ስትሬት ላይን ዲፕሪሲሽን ሜትር ስንጠቀም ይርሊ ዲፕሪሲሽን አማውንቱ ሁሌም ተመሳሳይ ነው። ስለዚህ በሶስት አመት ማባዛት እንደማለት ነው። 20,000 ሲባዛ በሶስት ታደርጉ 60,000 ሆነ ማለት ነው። ስለዚህ ምንድነው የሚሆነው ማለት ካሪንግ አማውንቱ ምንድነው የሚሆነው ማለት ነው? 400,000 ሲቀነስ 60,000 ምክንያቱም ካሪንግ አማውንቱ ለማወቅ ማለት ነው። አጠቃላይ ኮስት የተገዛበት ኮስት አለ ሲቀነስ ዲፕሪሲሽኑ የሶስት አመት 60,000 ብር ስንቀነስ ስንት ይሰጠናል? 340,000 ብር ነው ካሪንግ ቫልዩ ማለት ነው። ስለዚህ በዚህ ካሪንግ አማውንት ቫልዩ ማለት ነው ልዩነት ካለ ዳውንዋርድ አጀስትመንት ዳውንዋርድ ከቀነሰ ወደ ፌር ማርኬት ቫልዩ ከቀነሰ ዳውንዋርድ አጀስትመንት እንሰራለን። ከሌለ ግን ምንድነው ምንም አይነት አጀስትመንት ሳንሰራ በዚህ ነው የምንቀጥለው ማለት ነው ኮስት ሞዴል ላይ ማለት ነው። ስለዚህ አሁን እኛ እስከ ሶስተኛ አመት ድረስ ምንም አይነት ዲፈረንስ የለም። ስለዚህ ምንም ነገር ዲፈረንስ አለ ስለሌለ አፖርድ አጀስትመንትም ስለሌለ ምንም ነገር የነካነው ነገር የለም። በዚህ መልኩ መዝግበን እናልፋለን ኮስት ሞዴል ሲሆን ማለት ነው። ግን ሪቫሉዌሽን ሞዴል ደግሞ ሲሆን ምንድነው ሁለተኛው ማለት ነው። እንግዲህ ሁለቱም ይጠቀማል ብያችኋለሁ አይኤፍአርኤስ። በሪቫሉዌሽን ሜትር እንግዲህ ቅድም እንደነገርኳችሁ ዋነኛ ሁለቱም የሚለየው ማለት ነው ኮስት ሞዴልና ሪቫሉዌሽን ሞዴል። ሪቫሉዌሽን ሞዴል ሲሆን ጊዜ ሁለቱንም ይፈቅዳል።
ሁለቱን መፍቀድ ማለት ለምሳሌ አሁን እዚህ ጋር ካሪንግ ቫልዩ ስንት ነው ያገኘነው? አሁን ያለበት የቃዋጋ ከ3 አመት በኋላ 340 ሺህ ብር፣ ይሄ የቢልዲንግ ዋጋው 340 ሺህ ብር ደርሷል። ዲፕሪሺየት ያደረገ አሁን ያለው የቢልዲንግ ዋጋ 340 ሺህ ብር ነው። ሲገዛ ግን ስንት ነበር? 400 ሺህ ብር ነው ማለት ነው። ስለዚህ ይሄ 340 ሺህ ብር አሁንኛ ላይ ያለን ዋጋ ብለን ያስቀመጥነው እንበልና ያ ህንጻ ምን ቢደረግ ሪቫሉት ቢደረግ ወይ ደም ቢገመት በገማቹ ቢገመት እንበልና የዚህ የቢልዲንግ ዋጋ 600 ሺህ ብር ቢሉ ምንድነው ማለት ነው? ማርኬት ቫልዩ የዚህ ቢልዲንግ ዋጋ 600 ሺህ ብር ነው። እኛ ግን መዝገባችን ላይ ያለው ግን ስንት ነው? 340 ሺህ ብር ነው እዚህ ጋር ማለት ነው። ስለዚህ ምን አርጓል ማለት ነው? ትርፍ አገኝተናል ማለት ነው። ማርኬት ላይ ብንሸጠው ይሄን ቢልዲንግ በ600 ሺህ ብር እንሸጠዋለን ማለት ነው። የኛ መዝገብ ግን ያለው በ340 ሺህ። ስለዚህ ትርፍ እናገኘን ወደ 260 ሺህ ብር እናገኛለን ማለት ነው። በተቃራኒው ልክ እንደዛው እኛ መዝገባችን ላይ 340 ሺህ ብር እዚህ ጋር መዝግበን እንበልና ዋጋው ማርኬት ላይ ያለው ዋጋ 300 ሺህ ብር ቢሆን አሁን ለምሳሌ ሲገመት ህንጻው 40 ሺህ ብር ከሳር ያጋጥመናል ማለት ነው። ስለዚህ ይሄ የእንቱን ሪቫሉሽን ሞዴል ጊዜ ሁለቱንም አፕዋርድም ሆነ ዳውንዋርድ ዋጋው ከቀነሰም ከቀመረም ምን ማድረግ አለበት ብሎ የሚያስቀምጠው አጀስትመንት መሰራት አለበት ብሎ ያስቀምጣል። ማን በሪቫሉሽን ሞዴል ጊዜ ማለት ነው። በኮስት ሞዴል ግን ቀደም ልክ እንደነገርኳችሁ ኦንሊ ምንድነው የሚፈቅደው ዳውንዋርድ አጀስትመንት ካለ ብቻ ነው አጀስትመንት መደረግ አለበት ብሎ የሚያስቀምጠው ማለት ነው። ስለዚህ እነዚህ ሁለቱም መጀመሪያ መለየት ያስፈልጋል ማለት ነው። ስለዚህ ሲኒ ዳውን የሪቫሉሽን ሞዴል ቀደም የኮስት ሞዴል ሰርተን የለም የሪቫሉሽን ሞዴል ደግሞ ሲኒ አሁን በሪቫሉሽን ሞዴል ጊዜ የመጀመሪያ ምናደርገው ልክ እንደ ኮስት ሞዴል ቅድም እንደሰራ ነው ኢኒሻሊ ሪከርድ ምናደርገው በኮስት ነው። ኮስት ማለት ምን ማለት ሌላ ነገር አለም ይቃው በተገዛበት ዋጋ ልክ እንደ ኮስት ሞዴል እንደሰራ ነው ማለት ነው። ይቃው በተገዛበት ዋጋ ነው ቀጥታ መመዝገብ ማለት ነው። መመዝገባል መጀመሪያ አመት ላይ ልክ ይቃው እንደገዛ ወዲያውኑ፣ ምክንያቱም መጀመሪያ ልክ እንደገዛ ሪቫሉሽን የሚባል ነገር አይኖርም ወዲያውኑ መዘግባለን። ከዛ በኋላ ግን የሚቀጥለው አመት ላይ ግን ምን ማድረግ አለብን? ካሪንግ አማውንቱ መደረግ አለበት፣ አጀስት መደረግ አለበት። ለምንድን ነው አጀስት መደረግ ያለበት? አሁን ያለው የገበያ ዋጋ ልዩነት ሊኖረው ስለሚችል ቅድም ልክ እንደነገርኳችሁ ማለት ነው። ልዩነት ሊኖረው ስለሚችል በልዩነቱ ጌንም ከሆነ ሎስም ከሆነ እያንዳንዱ ነገር ተለይቶ ጌኑም መመዝገብ አለበት፣ ሪከርድ መደረግ አለበት፣ ሎሱም ሪከርድ ተደርጎ መታለፍ አለበት ነው የሚለው አይፋረስ። ጋፕ ግን እንደዚያ ነገር አያውቅም። በቃ መጀመሪያ በመዘገባችሁ ዝም ብላችሁ ሂዱ ነው የሚለው እስከ መጨረሻው። ዋጋው ለምሳሌ እናንተ የገዛችሁት የኮምፒውተር ዋጋ 20 ሺህ ብር ዛሬ ላይ ገዛችሁ፣ ከአምስት ዓመት በኋላ 40 ሺህ ብር እንኳን ቢሆን ምንም አይነት አጀስትመንት መስራት የሚባል ነገር አያውቅም ማለት ነው። ስለዚህ ለዚህ ነው አይፋረስ የመጣበት ዋና ምክንያት፣ እቃዎች ይጨምራሉ ይቀንሳሉ። ስለዚህ አጀስትመንት መሰራችሁ ትክክለኛ የካምፓኒውን የፊክስድ አሴት ዋጋዎችን ማወቅና መተንተን ይቻላል ማለት ነው። አለዛ ግን ትክክለኛውን ነገር ሊያሳየን ስለማይችል ነው አይፋርስ የመጣበት አንደኛው ምክንያት ማለት ነው። ስለዚህ እንሂድ። አሁን እንግዲህ በሁለት መንገድ ይመዘገባል ብያችኋለሁ አይደለም? የመጀመሪያ በኢኒሻል ኮስት ነው፣ ከዛ በኋላ በካሪንግ አማውንቱ አጀስት መስራት አለብን ብያችኋለሁ። ስለዚህ ኢኒሻል ሪኮግኒሽን ሲደረግ ወይም ሲመዘገብ እንዴት ነው የሚመዘገበው? እስቲ እንያውን አብረን ማለት ነው። ዘ ቤዚክ ፕሪንሲፕል ኦፍ አይኤስ 16 ላይ ያወራን ያለ ነው። አይኤስ 16 ለፕላንት ፊክስቸርንት ምንድን ኢኩዊፕመንት ነው ሜዥር የሚያደርገው ብያችኋለሁ አይደለም? ዋና ፕሪንስፕሉ አይኤስ 16 ምንድን ነው የሚለው ፕሮፐርቲ ፕላንት እና ኢኩዊፕመንት ኢኒሻሊ ሜዥር መደረግ ያለበት በኮስቱ ነው፣ በሂስቶሪካል ኮስቱ ነው ብሎ ነው የሚያስቀምጠው ማለት ነው። ገባችሁ አይደለም? በሂስቶሪካል ኮስት ስታስቀምጡ ይህ ኮስት የምንለው ነገር ራሱ ምንድን ነው? ራሱ አይፋረስ አንድን እቃ ኮስቱ ነው የዚህ ዋጋ የዚህ ፕላንት ዋጋው ይሄን ያህል ነው፣ የዚህ ኢኩዊፕመንት ዋጋ ይሄን ያህል ነው ስንል እቃውን የገዛንበትን ብቻ አይደለም ኮስት ብለን የምመዘግበው እኛ ማለት ነው። ስለዚህ ምን ማድረግ አለበት? ምን ማድረግ አለባችሁ? ኦል ኮስት ካፒታላይዝ መደረግ አለበት። ያን አሴት ለምሳሌ ያን የገዛችሁትን ፊክስድ አሴት ወደ ሎኬሽኑ ለማምጣት እና የሚፈለገውን ፐርፐዝ ወይም የሚፈለገው አገልግሎት እንዲሰጠን ያወጣንበትን ወጪ እና ሌሎች ነገሮችን ምን ማድረግ አለበት? እንደ ኮስት ሊዘገበል። እነማን ናቸው እስቲ እንያቸው። ለምሳሌ ማለት ነው ኮመን ዩዝድ ኤግዛምፕል ኦፍ ኮስት ኢንክሉድ መደረግ ያለባቸው እነማን ነው? ኮመንሊ ማለት ነው። ገብቷችኋል ሀሳቤ? ለምሳሌ እናንተ ላፕቶፕ ትገዛላችሁ። ይሄን ላፕቶፕ ቀጥታ ላትጠቀሙበት ትችላላችሁ። እንበልና ምን ልታወጡ ትችላላችሁ? የመጀመሪያ የገዛችሁበት ነው። የገዛችሁበት ማለት የተገዛበት እቃ የተገዛበት ዋጋ ትሬድ ዲስካውንት ካለ እሷን ትቀንሳላችሁ፣ የተገዛበት ዋጋ ነው። ሁለተኛ ግን ለምሳሌ አሁን ኮስት ኦፍ ሳይት ፕሬፓሬሽን እንበልና ኮምፒውተሩን እናንተ እሺ፣ በኮምፒውተር ክትተውትና ለምሳሌ በማሽኑ ሰላችሁ፣ ማሽኑ ለምሳሌ ከቻይና መጥቶ ስራ ለምሳሌ ጨርቃጨርቅ ፋብሪካ ከሆነ ወደ ስራው ለማስገባት ምን ያስፈልጋል? ሳይት ፕሪፓሬሽን ያስፈልጋል አይደለም? ማዘጋጀት አለብን አይደለም? ይሄን ኮስት ያወጣነውን ኮስት እንደምን እንወስዳለን? እንደ እቃው ኮስት ነው። ሌላው ደግሞ ለምሳሌ ኢኒሻሊ ዲሊቨር ሃንድሊንግ ኮስት፣ እነዚህ ነገሮች ካሉ
installation, testing cost, installation ማለት ለምሳሌ ከአንቱ ማሽኑ መጥቶ ዝም ብሎ መቼም ተቀምጦ ወደ ስራ አይገባም ምን መደረግ አለበት መተከል አለበት አይደለም ይሄን ለማስተከል ያወጣነው ኮስት ካለ ቴስት ለማድረግ ደግሞ ወደ ስራ ለማስገባት ቴስት ይደረጋል አይደለም ይሰራ ላይሰራ የሚለውን ነገር ለፕሮፌሽናል ፊዎች ከፈልነው ካለ ለዚህ ማሽን ለማስተካከል ፕሮፌሽናሊ ለፕሮፌሽናል ለሆኑ ሰራተኞች የከፈልነው ክፍያ ካለ አጠቃላይ ይቃውን የገዛነው ለምሳሌ ማሽኑን 1 ሚሊዮን ብር ብንገዛ ኮስት ፕሪፓሬሽን 50 ሺህ ብር እናውጣ ለኢንስታሌሽን 100 ሺህ ብር እናውጣ ለፕሮፌሽናል ፊ 200 ሺህ ብር እናውጣ እነዚህን ሁሉ ደምረን ነው የማሽኑ ዋጋ ብለን እናስቀምጠው ስመዘግብ እንጂ የተገዛበትን ፕራይስ ብቻ አይደለም እናስቀምጠው ይላል ማለት ነው አይፋይረስ 16 ማለት ነው ስለዚህ ምሳሌ ልስጣችሁ አሁን ኤግዛምፕል ማለት ኢኒሻል ሪኮግኒሽን እንዴት ነው መጀመሪያ ለቀቃው ሲገዛ እንዴት ነው ሪኮግናይዝ የሚደረገው እንበልና አሁን ምሳሌ ለዚ XYZ ካምፓኒ ምን አደረገ ይቃ ገዛ በስንት ፕላንት ማለት ነው በ280 ሺህ ብር መቼ ጃንዋሪ 2020 ላይ ማለት ነው ስለዚህ ይሄ ካምፓኒ ለክ ሲገዛ ለትራንስፖርቴሽን ከፍሏል ትራንስፖርቴሽን ኮስት ስንት ብር 30 ሺህ ብር ከፍሏል ይቃውን ለማጓጓዝና ወደሚፈልገው ወደ ሳይቱ ቦታውን ለመውሰድ ያን ማሽን ማለት ነው ቀጠለና ደግሞ አሰምብሊ እና ኢንስታሌሽን ለመትከል ያ ማሽን ለማስገጠም 40 ሺህ ብር ከፍሏል ማኔጅመንቱ ምን ብሏል አሁን ኢስቲሜትድ ዩዝ ፉል ላይፍ ኦፍ ዘ ፕላንት 7 አመት ያገለግላል ተብሎ ይታሰባል ይሄ ፕላንት አሴት ማለት ነው ሬዚዱዋል ቫሊ የለውም ስትሪት ላይ ዲፕሬሽን ሜትር ነው የሚጠቀመው ካምፓኒ ይሄ ነገር ተቀምጧል አሁን እዚህ ጋር ማለት ነው ስለዚህ በመልኩ ሪከርድ ምናደርገው ኢኒሻል ሪኮግኒሽን አሁን መዝግቡ ስትባሉ እንዴት ምትመዘግቡት ለመመዝገብ ምን ማግኘት አለባችሁ ኮስቷ ማግኘት አለባችሁ የቃውን ኮስት የቃው ኮስት ቀድም እንደነገርኳችሁ የተገዛበትን ዋጋ 280 ሺህ ብር ብቻ አይደለም ኮስት ምን ነው ሌሎች ቀድም የጠቀስኳቸው መሰል እንትን ኮስቶች ካሉ እነሱን አጠቃላይ መደመር አለብን ማለት አሁን በዚህ ምሳሌ መሰረት 280 ሺህ ብር የተገዛበት አለ ስለዚህ ምን እናደርጋለን 280 ሺህ ብር ሲደመር 30 ሺህ ብር ትራንስፖርት ከፈልነው አለ ሲደመርና ለኢንስታሌሽን አሰምብሊ ደግሞ ስንት ከፍለናል 40 ሺህ ብር ከፍለናል ሶስቱን ስንደምር ስንት ይሰጣናል 350 ሺህ ብር ፉል ኮስት ኦፍ ዘ ፕላንት አሴት ብለን እንወስዳለን እንጂ በ280 ሺህ ብትመዘግቡ ምንድነው ስህተት ነው ማለት ስለዚህ IAS 16 እነዚህን ነገሮች ሙሉ እንደ ኮስት መውሰድ አለባችሁ ብሎ ያስቀምጣል ማለት ካሁን ስለዚህ ሲመዘገብ እንደማንኛውም እንደዚህ ቀደሙ ምንም ልዩነት የለውም 350 ሺህ ብር ፕላንት 350 ሺህ ብር ዴቢት ፊክስድ አሴት ማለት ነው በካሽ ስለተገዛ 350 ሺህ ብር ብላችሁ ታሳልፋላችሁ ምንድነው ይሄ ኢኒሻሊ ይቃው ሲገዛ አሁን ልዩነት የሚፈጠረው መቼ ነው ልክ በኔክስት ስቴጅ ላይ ነው ኔክስት ስቴጅ ማለት ልክ አሁን የመጀመሪያ አመት 2000 መቼ የተገዛው እዚህ ጋር 2020 ቺን ቀን አስተውሱ 2020 አሁን ለስንት አመት ያገለግላል ብሎ ነው ለ7 አመት ስለዚህ ይሄ ቃ ለ2020 21 22 23 ይያለ 24 25 ይያለ እስከ 7 አመት ድረስ ያገለግላል ተብሎ የሚታሰበው ማለት ነው በዚህ መሃል ማለት ነው እቃው ምን መደረግ አለበት ብሎ ያስቀምጣል IFRS ድጋሚ ሪቫሉዌት ወይ ደግሞ የእቃው ዋጋ ገበያ ላይ ያለው ዋጋ ስንት ነው ተብሎ መገመት አለበት ብሎ ያስቀምጣል እስቲ እንሂድ እንግዲህ እንዴት እንደሚፈጠር ማለት ነው አሁን ኢኒሻሊ ይሄን ከመዘገብን የመጀመሪያው አመት ላይ ምንም አይነት እንግዲህ ሪቫሉዌሽን አይኖርም የመጀመሪያው አመት ላይ በተገዛበት ስለሚሆን ማለት ነው ስለዚህ ዲፕሬሽን ኤክስፔንስ እንሰራ እንዴት ነው በስትሬት ላይ ሜትር ነው አብሎ ያስቀመጠው ቅድም እንትኑ ሲሰጠን ጊቭን ሲሰጠን ስትሬት ላይ ሜትር ስለሆነ ስትሬት ላይ ሜትር ደግሞ ኮስት ሲካፈል ለይራም እናካፈለው 350 ሺህ ሲካፈል ለ7 50 ሺህ ብር ለእያንዳንዱ አመት 50 ሺህ ብር ብሎ ነው የሚቀመጥ ስለዚህ ለክ ሪከርድ ስናደርግ ጆርናል ኢንትሪ ስናሳልፍ የመጀመሪያው አመት ላይ ምንድነው የምናደርገው ማለት ነው 50 ሺህ ብር must be assigned to the depreciation expense of ተብሎ ይቀመጣል ያ ማለት depreciation expense በስንት በ50 ሺህ ብር debit እና accumulated depreciation ስንት ይሆናል ማለት ነው 50 ሺህ ብር ብለን እናሰልፋለን አሁን እስከዚህ ድረስ ምንም ልዩነት የለውም ከጋፕ ጋር ያያያችሁ ብራም ማለት ነው ለካ አሁን ሁለተኛው አመት ላይ መጣን ያ ማለት 2020 ተገዝቶ ነበር ይቃ 2021 ላይ 2021 ላይ አሁንም ካምፓኒው ምንም አይነት revaluation አላደረገም revaluation አላደረገም ማለት ምንም አጀስትመንት የምንሰራው ነገር የለም ማለት ነው ስለዚህ ምንም አጀስትመንት ካልሰራችሁ ስትሬት ላይን ሜትር ስትጠቀሙ ምንድነው እያንዳንዱ ዲፕሬሽን አማውንት የሰራችሁ ለያመቱ ተመሳሳይ ነው ብሎ የሚያስቀምጠው አይደለም ስለዚህ 50 ሺህ ብር አገኝተን ነበር ያቺን 50 ሺህ ብር ዲፕሬሽን ኤክስፔንስ 50 ሺህ ብር አኩሙሌትድ ዲፕሬሽን 50 ሺህ ብር ብለን እናሳልፋለን ምን ልዩነት ሰራል ነበር ማለት ነው ይቃው ምንም ነገር ሪቫሉት አልተደረገም ድጋሚ አልተገመተም ማለት ነው እንዴ ይር ሲሪ ደሞ ነው 2022 ላይ አሁን 2022 ላይ አሁን ምንድነው ሪቫሉሽን አማውንት አልተደረገም ካለ አጀስትመንት አፕዋርድ እና ዳውንዋርድ አጀስትመንት ካልን አስተካክለልን አሁን ግን እዚህ ጋር እንደምታዩት
ምንም አይነት አጀስመንት ካምፓኒ አላደረገም አሁን ይር 3 ላይ ማለት ነው። ስለዚህ ይር 3 ላይ አጀስመንት ካላደረገ ዲፕሬሽን ኤክስፔንስ ምንም ልዩነት አይኖረውም ራሱ ስለሚሆን ማለት ነው። ለምን ኮስታችን ያው ራሱ ነው አኩሙሌትድ ዲፕሬሽን 50 አሁን ለ3 አመት ለ3 2021 22 50 50 50 ሺህ ብር 150 ሺህ ብር ምን አደረገ ማለት ነው። ዲፕሬሽን ኤክስፔንስ መዝግበናል። ያ ማለት አኩሙሌትድ ዲፕሬሽናችን ስንት ሆነ ማለት ነው? 150 ሺህ ብር ማለት ነው። ከ350 ሺህ ብር 150 ሺህ ብር ምን አደረገ ማለት ነው? አኩሙሌትድ ዲፕሬሽን እንቀንሳለን ኬሪንግ ቫልያችን ለማወቅ ማለት ነው። እንዲ ዳውን ሌት አራተኛ አመት ላይ አሁን እስከ 3 አመት ላይ እየሰራ ነው። እስከ 3 አመት እስከ 2022 ነው። እሺ 2023 ደግሞ ምን ይሆናል? 2023 ላይ አስዩም እንበልና ምን አረገ ካምፓኒው ሪቫሉሽን አረገ ያለ ሶ ከዚህ በኋላ እንዴት ነው የሚመዘገበው? እዚህ ጋር ነው ጠንቃችሁ ማወቅ ያለባችሁ። አመዘጋገቡም ኤቭሪቲንግ የሚለየው እዚህ ጋር ነው። አሁን ልክ ሪቫሉ ሲደረግ ማለት ነው አፓር ሪቫሉሽን ካለ ወይ ደግሞ ዳውንዋርድ ሪቫሉሽን ካለ አፕዋርድ ሲባል እንግዲህ ከጨመረ ማለት ነው። ያ ማለት እኛ አጠቃላይ እዚህ ጋር ቀደም እንደነገርኳችሁ ስንት ነው የቃዋጋ የነበረን? 350 ሺህ ብር ነው የቃዋጋ። 350 ሺህ ብር ነው። 50 ሺህ ብር እዚህ ቀነስበት ስንቀነስበት 300 ሺህ ብር ነው የቃዋጋ ቀሪው። ድጋሚ አሁን ሁለተኛ አመት 50 ሺህ ብር ቀነስንበት ሰሪ ቀሪው ስንት ነው? 250 ሺህ ይሆናል። ድጋሚ አሁን እዚህ ጋር ቀነስንበት ስንት ይቀራል ማለት ነው? 200 ሺህ ብር ቀረ ማለት ነው። ኬሪንግ ቫልዩ ስንት ነው ማለት ነው? 200 ሺህ ብር ነው የቃዋጋ። ለቁ 200 ሺህ ብር በነበረበት ሰዓት ላይ 2023 ላይ እቃው ይገመት እስቲ ፕላንት አሴቱ ማርኬት ላይ ያለው ዋጋ ስንት ይሆናል እስቲ ተብሎ በባለሙያዎች ይገመታል ማለት ልክ ሲገመት እቃው ከ200 ሺህ ብር ሊበልጥም ይችላል ሊያንስም ይችላል። ሁለቱን ነገር ነው አፕል ሊያደርግ የሚችለው ማለት ነው። ልክ አፕዋርድ ሪቫሉሽን ሲሆን ወይ ደግሞ ዳውንዋርድ ሪቫሉሽን ሲሆን እንዴት ነው መዘገበው እስቲ ምን እንደሚከሰት እንዴ? የመጀመሪያው ሪቫሉሽን ሰርፕለስ። ሰርፕለስ እንግዲህ እንደምታውቁት ትርፍ ነው አይደለም? ሪቫሉሽን ስናደር ሰርፕለስ ተፈጠረ። ሰርፕለስ ማለት ኬሪንግ ቫልያችን ስንት ነበር? ቀሪ ነበር ነው 200 ሺህ ብር ነበር። ከዚህ በላይ ከመጣ ማለት ነው እንዴት መዘግባለን የሚለውን አሁን አፕዋርድ ሪቫሉሽን ሲሆን ማለት ነው። ሪቫሉሽን ሰርፕለስ ማለት ስሙ ራሱ ይነግራችኋል። ሰርፕለስ ከተፈጠረ ትርፍ፣ ትርፍ ማለት አፕዋርድ ሪቫሉሽን ከተፈጠረ ያን አፕዋርድ ወይ ደግሞ 200 ሺህ ብርኛ ኬሪንግ ቫልያችን የነበረው የፕላንታ ሴት እንበልና 300 ሺህ ብር ይሆን። ያቺ 100 ሺህ ብሯን እንደ ኖርማል ጌን አድርገን ምን አናደርግም? ትርፍ ነውና ቀጥታ ኖርማል ጌን ነው ብለን አመዘግብም። በአይኤፍአርኤስ 16 ማወቅ ያለባችሁ ነገር አይኤፍአርኤስ 16 ምንድነው አይልም። ያቺን አፕዋርድ ሪቫሉዌሽን የተገኘችው ጌን ኖርማል ጌን ተብሎ አይመዘግብም። ኢት ኢዝ ኖት ሪከርድድ ኢን ዘ ኢንካም ስቴትመንት። ቀጥታ ኢንካም ስቴትመንታችን ላይ እንግዲህ ሬቨኑ ምን ላይ የሚቀመጠው ኢንካም ስቴትመንት ነው አይደለም? ቀጥታ ኢንካም ስቴትመንታችን ላይ ወዝደን ጌን ነው ብለን አናስቀምጥም። ራዘር ምንድነው የምናደርገው? ያቺን አማውንት ዳይሬክትሊ ክሬዲትድ ክሬዲት ላይ መዘግባለን። ሼር ሆልደር ኢኩዊቲ አማውንት ማለት ነው። ስለዚህ ያ ምንድነው የምትባለው እቺኛዋ እቺ ሼር ሆልደር ኢኩዊቲ አካውንቷ ምንድነው ብለን የምንጠራት? ሪቫሉዌሽን ሰርፕለስ ብለን እንጠራታለን ማለት ነው። እንዴት ይመጣል? አብራችሁን ቆዩ። ስለዚህ ይሄ ሪቫሉዌሽን ሰርፕለስ ኦል አፖን ሪቫሉዌሽን ዘ ካምፓኒ አሴት አንትል ዞስ አሴት አር ዲስፖዝድ ኦፍ እስከሚጣል ወይ ደግሞ እስከሚወገድ ካምፓኒው ያን አሴት ወይ ሊሸጠው ይችላል ወይ እስከሚያስወግድ ይችላል። እስከዛ ድረስ ያለችው ሪቫሉዌሽን ሰርፕለስ ምን ይደረግ ይችላል? ትንከባለለች ትሄዳለች ማለት ነው። አሁን ይር 4 ላይ ነው ምን ይሆናል ያለው? እዚህ ጋር ይር 4 ላይ ምን ይሆናል 2023 ብለን ነበር። እስቲ ምን ይሆናል አሁን እንይ። ይር 4 ላይ ያ ማለት 2023 ማለት ነው ሪቫሉዌሽን ሜድ ተደረገ። ልክ ሲደረግ ፌር ቫሊ፣ ፌር ቫሊ ማለት ማርኬት ቫሊ ማለት ነው። ማርኬት ቫሊ ኦፍ ፕላንት አሴት ስንት ሆነ? አሜዚንግ 260 ሺህ ብር ሆነ። የሚገርም ነው። ካምፓኒው 200 ሺህ ብር ነው ብሎ ኬሪንግ ቫሊው ማለት ኬሪንግ ቫሊ ማለት ምንም ማለት አይደለም። ኬሪንግ ቫሊ ማለት መጀመሪያ እቃው የተገዛበት ዋጋ አለ ሲቀነስ አኩሙሌትድ ዲፕሬሽን በየአመቱ እናንተ ኤክስፔንስ ዲፕሬሽን ኤክስፔንስ የቀነሳችሁን ድምሩ ማለት ነው። ቀነሳችሁ ቀሪ እጃችን ላይ ስንት ነበር? 200 ሺህ ብር ነበር አይደለም? ግን ቢልዲንጉ ሂዶ ማርኬት ላይ ሲገመት 260 ሺህ ብር ነው ዋጋው ተባለ። ገባችሁ አይደለም? እቃው ጨመረ በቃ ዋጋው በቃ ምክንያቱም ማለት ነው በተለያየ ኢንፍሌሽን ሊሆን ይችላል በተለያየ ምክንያት ሊሆን ይችላል። ስለዚህ 260 ሺህ ብር ሆነ ማለት 60 ሺህ ብር ትርፍ አለ ማለት ነው። ይሄችን 60 ሺህ ብር ባይስ 16 ቀጥታ ጌን ወይ ደግሞ ጌን ብለን ኢንካም ስቴትመንት ላይ አናስቀምጥም። እንዴት ነው መመዘግባት? አብረን በዛው ቀን ምንድነው ኬሪንግ አማውንቱ 200 ሺህ ብር ነው ቀደም እንደነገራችሁ። ይሄ ኬሪንግ አማውንት ከየት ነው የሚመጣው? ኮስት ሲቀነስ ወይ ደግሞ ኮስት ሲቀነስ አኩሙሌትድ ዲፕሬሽን። ይሄ አኩሙሌትድ ዲፕሬሽን ለ3 አመት ስንቀነስ ነበር አይደለም? ስንት ነው የቀነስነው? 150 ቀነሰናል። ኮስታችን ስንት ነበር? 350 ነበር። 350 ሲቀነስ 150 200 ማለት ነው። ስለዚህ ምን አለ ማለት ነው ባጭሩ ማርኬት ቫልዩ ግሬተር ዛን
carrying amount ማለት ነው carrying amount አንቺ ስንት ነው 200000 ማርኬት ላይ የሚያወጣ ዋጋ 260000 ብር እኛ ቡካችን ላይ መዘገብነው ወይንም ደብተራችን ላይ ነበር 200000 ብር ግን ማርኬት ላይ የዚህ ዋጋ ሂደን ስናጠራ ደግሞ 260000 ብር ስለዚህ ስንት ምን አለ ማለት 60000 ብር ጌን አለ ማለት ነው ወይ ደግሞ አፕዋርድ ሙቭመንት አለ ማለት ነው ስለዚህ እቺን ጌን ምን ማድረግ አለብን ሪኮግናይዝ ማድረግ አለ ወይ ደግሞ መዘገብ አለ እንዴት መዘግባት አብራችሁን ቆዩ ሆ እንደዚህ ማለት ነው 60000 ብር ጨመረ ምንድን ነው የጨመረው የፕላንቱ ዋጋ ነው አይደል በፊት ስመዘግብ 350000 ብር ብለን ነበር የመዘገብነው አሁን 60000 ብር አለች ማለት ነው ስለዚህ ሪቫሉዌሽን ሪዘርቭ ብለን በክሬዲት ስንት እናረጋለን 60000 ብር ብለን እንመዘግባለን ይሄ ነው መዘጋገቡ የመጀመረው ሪቫሉዌሽን ፕላንት አሁን ሁለተኛ የሚመጣው ነገር ምንድነው ሪቫሉዌሽኑን እንደዚህ በዚህ መልኩ ከመዘገብን በጣም ቀላል ነው አይደል እንደዚህ ሪቫሉዌሽኑን በዚህ መልኩ ከመዘገብን በኋላ ምንድነው የምናደርገው የዚህን ኤቭሪ አፍተር ሪቫሉዌሽን ዲፕሬሲሽን አጀስትመንት መሰራት አለበት አሁን አፍተር ሪቫሉዌሽን ዘ አኑዋል ዲፕሬሲሽን ኤክስፔንስ መስት ቢ አጀስት መደረግ አለበት እንዴት ነው አጀስት የሚደረገው አጠቃላይ ቀሪ ስንት ነው የማርኬት ቫልዩ 260000 200000 የነበረውን 260000 ብር አርጎብናል ስለዚህ 260000 ብር ሲካፈል ለቀሪው 3ቱን አመት 50000 ብር ሰርተን ነበርአለም ቀሪውን ለ7 አመት ያገለግላል ተብሎ የፕላንታ ሴት ዩዘርፉል ላይፉ 7 አመት ስለነበር ቀሪ 4 አመት ነበርው 260000 ሲካፈል ለ4 ስታረጉት ስንት ሆነ ማለት ነው አኑዋል ዲፕሬሲሽኑ 65000 ብር ሆነ ማለት ነው ገባችሁ አይደለም 65000 ብር ሆነ ያ ማለት ምን ማለት ነው እስካሁን ድረስ እንሰራ የነበረው አኑዋል ዲፕሬሲሽኑ ስንት ነበር 50000 ብር ነበር አይደለም አሁን ስንት ሆነ 65000 በ15000 ብር አኑዋል አጀስትመንት ዲፕሬሲሽን አለ ማለት ነው ለምን እስካሁን ድረስ መዘገብ የነበረው 50000 ብር ስለነበር እቺን 15000 ብር ኤክሰስ ዲፕሬሲሽን ምን መደረግ አለበት አሁንም ጆርናል ኢንትሪ ማሳለፍ አለብን ማለት ነው በመልኩንም እናሳልፈው እቺኛው ልዩነቷን ከሪቫሉዌሽን ሪዘርቭ ወደ ምን እንወስዳታለን ወደ ሪቴን ኤርኒንግ እንወስዳለታለን ሪቫሉዌሽን ሪዘርቭ ማለት ምንም ማለት አይደለም እዚህ ጋር ስመዘግቡ ምን ብያችሁ መዝግባችሁ ነበር ፕላን 60000 ሪቫሉዌሽን ሪዘርቭ 60000 ብር ብላችሁ መዝግባችሁ ነበር ስለዚህ እቺኛው ነው አሁን እዚህ ጋር ማኔጅመንት መሰራው ማለት ነው ከምን 15000 ብር የመጣችሁን ዲፈረንስ ዲፕሬሲሽን ኤክስፔንስ ልዩነት ተፈጠረ የዚህን 15000 ብርን ከሪቫሉዌሽን ሪዘርቭ ወደ ሪቴን ኤርኒንግ እንወስዳለን እንዴት ነው የምንወስደው ይሄው በዚህ መልኩ ጆርናል እንትን እናሳልፋለን ማለት ነው አሁን ዲፕሬሲሽን ኤክስፔንስ በየር 4 ላይ ምንድነው እንደው ከዚህ ቀደም 50000 ብር ብለን ዘመዘገቡ ለዚህ አመት ለየር 4 አዲስ ዲፕሬሲሽን ኤክስፔንስ ነው የሰራነው 65000 ብር ብለን እናስቀምጣለን ሪቫሉዌሽን ሪዘርቭ ዋን ደግሞ ቀደም ምን ክሬዲት ነበር አለም ሪቫሉዌሽን ሪዘርቭ ዴቢት 15000 እናረግና ወደ ሪቴን ኤርኒንግ እንወስደዋለን ማለት ነው 15000 ብሩን እንቀጥል የር 5 ላይ አሁን የር 5 ላይ ስንሄድ 2024 ማለት ነው ምንም ሪቫሉዌሽን የለም ወደው ሪቫሉዌሽን አልተሰራም ካምፔን አልተሰራም ስለዚህ በዛ በ260 ሺህ ብር እንቀጥላለን ማለት ነው በ260 ሺህ ብር ቀጠለ ማለት ደግሞ በየአመቱ 65 ሺህ ብር ዲፕሬሲሽን ያደርጋል ተብሎ አልነበረም ስለዚህ ራሱ 65 ሺህ ብር ዴቢት እና አኩሙሌትድ ዲፕሬሲሽን 65 ሺህ ብር አድርገን እናሳልፋለን ማለት ነው በየአመቱ ደግሞ ዲፈረንሱ 15 ሺህ ብር ከዚህ ቀደም 50 ሺህ ብር ስለነበር ያቺኛው ዲፈረንስ ቀድም እንደሰራ ነው ኤክሰስዋን ማለት ነው መማረግ አለብን ልክ እንደቀደም እንደሰራ ነው ሪቫሉዌሽን ሪዘርቭ 15000 ብር ሪቴይሪንግ 15000 ብር አድርገን ማሳለፍ አለብን ማለት ነው ስለዚህ አሁን ሪቫሉዌሽን ሪዘርቭ ሁለት ጊዜ ምን አደረገ ዴቢት አደረገ 15000 ብር መነሻችን 60000 ብር ነበረችም ቀሪ አሁን 30000 ብር ቀርተናለች ማለት ነው እንዴ ይር 5 አሁን ይር 5 ጨረስን ይር 6 ደግሞ ኒድ ይር 6 ላይ እሺ ኒድ አሁን ልክ እንደገና አሁን ወደ ይር እዚያ ሶሪ ይር 5 ሳይሆን ይር 6 ነው ልክ ይር 6 ልክ ስንሄድ ያ ማለት 2025 ላይ ስንሄድ ሁለተኛ ሪቫሉዌሽን ካምፓኒ አደረገ ሁለተኛ ሪቫሉዌሽን ማለት ነው ልክ ሲያደርግ የዛ የካምፓኒው ፕላንታ ሴት ዋጋው ስንት ብር ነው 90000 ብር ነው ማርኬት ላይ የሚያገ ስልክ ሲገመት የዛ ፕላንታ ሴት ዋጋ 90000 ብር ነው የኛ ሲኛ መዝገባችን ላይ ኬሪንግ አማውንታችን ስንት ነው ኬሪንግ አማውንት ማለት ምንም ማለት አይደለም ቀደም እንደነገርኳችሁ ኮስቱን የዛንበት ኮስቱ ሲቀነስ ሌስ አኩሙሌትድ ዲፕሬሲሽን ኦፍ ለስከዛሬ ለሰራነው ለአምስቱ አመት ማለት ነው እዚህ ጋር ይር 6 ነው እዚህ ጋር ይር 6 እንዳያሳስታችሁ ይር 6 ብሉልኝ ልክ የአምስቱን አመት ስናይ አሁን ኢኒሻል ኮስታችን ሲደመር ምን አገኘን ነበር ሪቫሉዌሽን ጌን አገኘን ነበር አይደል ሪቫሉዌሽን ጌን እንደምራለን ሲቀነስ አኩሙሌትድ ዲፕሬሲሽን የአምስቱ አመት ዲፕሬሲሽን ደግሞ እንዴት ነው 350000 ብር ኢኒሻል ኮስታችን ነበር ሪቫሉዌሽን ጌን ስንት አገኘን ነበር 60000 አገኘን አልነበረም ሲቀነስ አኩሙሌትድ ይሄን ሪቫሉዌሽን ጌን ያገኘው የመጀመሪያ ፈርስት ሪቫሉዌሽን ለጊዜ ነው አሁን ሰከንድ ሪቫሉዌሽን እየሰራን ስለሆነ ነው የመጀመሪያው ሪቫሉዌሽን ጌናችን 60000 ብር ሎስ ቢሆን እንቀነስ ነበር
ግን ጌን ሰሎን ነው እዚህ ጋር 60 ሺህ ብር ማለት ነው ሲቀነስ አኩሙሌትድ ፐርሴፕሽናችን የሶስቱ አመት ሪፕ 50 ሺህ ብር ነበር 150 ሺህ ብር 150 ሺህ ብር ከሪቫሉሽኑ በኋላ ደግሞ ሁለት አመት እንዲጋሚ ምንም ነገር ያልደረገ ስለነበር 65 ሺህ ብር ነበር ስለዚህ 65 ሺህ ብሩ ሁለቱ አለ ማለት ነው ስለዚህ እነዚህን ስንቀነስ ስንት ይስጠና 130 ሺህ ብር ይስጠና ኬሪንግ አማውንት አሁን ምንድነው እዚህ ጋር የሚያሳየን ኬሪንግ አማውንታችን እኛ የቃው ዋጋ የኛ የቃው ዋጋ ዋጋው ብለን ያስቀመጠው 130 ሺህ ብር ነው ደብተራችን ላይ ማለት ነው ወይ ደግሞ መዝገባችን ላይ የሚያሳየው 130 ሺህ ብር ነው ግን ይሄን ዋጋ ይሄን ቃ ወተን ውጭ ላይ ልክ ስናስገምት ግን 90 ሺህ ብር ነው ከቅድሙ ምንድነው ከሰር ማለት ነው ቅድም 200 ሺህ ብርኛ መዝገባችን ላይ ያሳያል ቃው ግን ሲገመት 260 ሺህ ብር ነው ውጭ ላይ ማለት ነው ያለማ ሲገመት ማለት ነው ሪቫሉ ሲደረግ ማለት ነው አሁን ግን በተቃራኒ ዳውንዋርድ ነው ያደረገው ከሰርን ማለት ነው እኛ መዝገብ ላይ 130 ሺህ ብር ብለን ነበር ግን እንደምታዩት ማርኬት ላይ ሲወጣ ግን ሊሸጥ ቢባል 90 ሺህ ብር ነው የሚወጣው ስለዚህ ልዩነት ስንት አለ ማለት ነው 40 ሺህ ብር ምን ያሳያል ማለት ነው ከ የኬሪንግ አማውንቱ ከፌር ቫልዩ ልዩነት ያሳያል ማለት ነው ስለዚህ ምን ገጠመን ማለት ነው እንደቀድሙ ሪቫሉሽን ጌን ሳይሆን ሎስ ገጠመን በስንት በ40 ሺህ ብር ይሄን 40 ሺህ ብር ምን ማድረግ አለብን መመዝገብ አለብን 40 ሺህ ብር ሎስ ብለን ማለት ነው ስለዚህ እንዴት ነው ጆርናል ኢንትሪ የምናሳልፈው ስናሳልፍ እቺ 6 ይር ብራት ይር 6 ሪዛ ምንድነው ፒፒ 40 ሺህ ብር ኪሳራ ስለሆነች ማለት ነው ከዛ አሁን ማወቅ ያለባችሁ እዚህ ጋር ልዩነቱ እንደቀድሙ ቀጥታ እዚህ ጋር ሪቫሉሽን ሎስ ብለን አይደለም እናስቀምጠው ቀሪ ስንት ነበርን 15 15 ሺህ ብር የዚችኛዋ 15 15 ሺህ ብር ዲፈረንሷን እዚህ ጋር ማለት ነው ሶሪ አንድ ጊዜ እዚህ ጋር እነዚህን 15 15 ሺህ ብር ምን ያደረግ ነበር ሪቫሉሽን ሪዘርቭ ብለን 15 15 ሺህ ብር ስናነሳበት አንነበረም መጀመሪያ ስመዘግብ ሪቫሉሽን ሪዘርቭ 60 ሺህ ብር እና ፕላንት አሴት 60 ሺህ ብር ነበር አኩሙሌትድ ዲፕሪሲሽን ዲፕሪሲሽን ኤክስፔንስ በመቀየሩ በአጀስትመንት በመሰረቱ ምክንያት 15 15 ሺህ ብር ከላላ ስናነሳ ቀሪ 30 ሺህ ብር ነው ምን ይቀርን ሪቫሉሽን ሪዘርቭ ስለዚህ ምንድነው ቅድም መነሻ ያለ ምን ብያችሁ ነበር ወዲያውኑ ጌም ብለን አመዘግብም ያልኩባችሁ ምክንያት ለዚህ ነው አሁን እስከ መጨረሻ መቆየት አለብን እስከ ካምፓኒው ቀውን እስከ ዲስፖስ እስከሚያደርገው ድረስ ያተባለው ለዚህ ነው ቀሪ ሪቫሉሽን ሪዘርቭ ስንት ነው ያለን 30 ሺህ ብር አይደለም በክሬዲት ነበር አይደለም 30 ሺህ ብር እና ደርግና ኢምፓየርመንት ሎሱ ስንት ነው የሚሆነው 10 ሺህ ብር ነው የሚሆነው ይሄ ምክንያት ለምን እንደሆነው እዚህ ጋር እንግላም ብላችሁ ለሁለቱ አመት 15 15 30 ሺህ ብር ምን አደረግን ትራንስፈር ያደረግነው አለ ወደ ሪቴርኒ ጋር አለ 15 15 ሺህ ብር ዲፕሪሲሽን ኤክስፔንስ ዘራ ባላንሳችን ሪዘርቭ ሪቫሉሽን ሪዘርቭ ስንት ይሆናል ማለት ነው 30 ሺህ ብር ነው የሚሆነው ለምን 60 ሺህ ብር ነበር መነሻችን የሁለቱ 30 ስንቀነስ 30 ሺህ ብር ቀረ ማለት ነው ይሄ 30 ሺህ ብር 40 ሺህ ብሩን ምን ማድረግ አይችልም ከበር ማድረግ አይችልም ስለዚህ ክሳራችን የሚሆነው 40 ሺህ ብር ሙሉ ሳይሆን ኢንቫይሮንመንት ሎሱ 10 ሺህ ብር ብቻ ነው የሚሆነው እንጂ ቀጥታ ሎስ 40 ሺህ ብር ብላችሁ እዚህ ጋር ይሄ ስለመጣ እዚህ ጋር ሎሳችን 40 ሺህ ብር ስለመጣ ቀጥታ ይሄን 40 ሺህ ብር አታስቀምጡ ማለት ነው ቅድም የሰራነውን ይሄን የሪቫሉሽን ሪዘርቭ የነበረውን ባላንስ የሰራነው ምን ይሄደው ማለት ነው ስለዚህ አሁን ልክ ይሄን ከሰራን በኋላ ምን ማድረግ አለብን አኑዋል ዲፕሪሲሽን አሁን ምን ማድረግ አለብን አጀስትመንት መስራት አለብን የግድ ነው ልክ አጀስትመንት ስንሰራ አኑዋል ዲፕሪሲሽን ኤክስፔንሳችን ስንት ነው ማርኬት ቫልዩ 90 ሺህ ብር አይደለም ቀሪ ስንት ማን ይቀርን ሁለት አመት ስለቀረን ለ90 ስታካፍሉት አሁን 45 ሺህ ብር ሆነ ማለት ነው ያ ማለት ምን ሆነ ማለት ነው ከ 65 ሺህ ብር ወደ 15 ሺህ ብር ወረደ ወደ 45 ሺህ ብር ወረደ ማለት ነው ልዩነት ተፈጠረ ማለት ስለዚህ በዚህ መልኩ ነው የመዘገብን የምንሄደው ማለት ነው በዚህ መልኩ ነው እጅግ በጣም ቀላል ነው በጣም ካያችሁት ማለት ነው በረም ካልገባችሁ እናንተን ካላችሁ ኮሜንት ላይ ኤግዛምፕል 2 ይቀጥል የሚል ወይ ደግሞ ኤግዛምፕል 2 አሳየን ካላችሁኝ ኤግዛምፕል 2 ወይ ደግሞ ሁለተኛ ምሳሌ በሌላ መልኩ ደግሞ አሳያችኋለሁ ይሄ ከገባችሁ ወደሚቀጥለው አይፋሬስ እና ጋፕ ወደሚለያቸው እሄዳለሁ ማለት ነው ካልገባችሁ ወደ 40 ሰው ማለት ነው ኮሜንት ላይ ኤግዛምፕል 2 ይቀጥል የሚል ነገር ካለ ካገኘሁኝ ኤግዛምፕል 2 እንሰራላችኋለሁ ከሌለ ግን እኔ ቀጥታ ወደ ምንድን ነው የሚሄደው ተረድታችኋል ብዬ ስለማስብ ወደ IFRS 3 ልዩነታቸውን የጋፕና የIFRS ልዩነት ውስጥ እገባለሁ ማለት ነው 40 ሰው ኮሜንት ካደረገልኝ ግን ቀጥታ ምንድነው ማረገው ሁለተኛ ኤግዛምፕሉን አሳያችኋለሁ ማለት ነው ከተመቻችሁ ላይክ አድርጉ ካልተመቻችሁ ዲስላይክ አድርጉ ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር አዲስ ሆናችሁ ስለሆነ ሰብስክራይብ አድርጉ ሰላሙኑ ባይ ባይ